ባህርዳር ስቴዲየም ላይ በተካሄደው የ10ኛው ሳምንት ሌላኛው መርሃ ግብር ባህርዳርን ከደደቢት ያገናኘ ሲሆን ወደ ፕሪሚየር ሊጉ በ2011 የተቀላቀለውና ጥሩ አጀማመርን እያሳየ ያለው ባህርዳር ከተማ በ2011 የሊጉ ውድድር ካሁኑ የወራጅነት ቅድመ ግምቱን የተሰጠው ደደቢትን ኤፍሬም ጌታቸው ወደ ራሱ ግብ አስቆጠረውና በጃኮ አራፋት ግብ 2-0 በሆነ ውጤት አሸናፊ መሆን ችሏል። ደደቢት ካደረጋቸው 7 ጨዋታዎች 21 ነጥብ ማግኘት ሲችል በደረጃ ሰንጠረዡ ግን 3 ነጥብ ብቻ ማስ